هاي سلام نو بزي توتوريال ما ساياچو جافا هايبرنيت هاو تو كونكت نو مالت بهايبرنيت تتكمن انديت نو داتا بيزوچن ك جافا كا كونكت من ناراگاچو يوزينج هايبرنيت مالت نو مجمرا من ناراگالن بروجكتاچن كريت ناراگالن جافا بروجكت جافا ابلكيشناچن نيكست نلالن دن زي جاي بروجكت نيماچن كزي جاي دمو بابليك ستاتيك فويد مين سترينج ارجمنت يالو ميثود يا زون كلاس يمن فترة بتنا وانا كلاس عشان يشي هون فينيش نرجع لنا مالتنا then كذي وهلا after we create our project here is our project هنا project عشان عند متت اهون عند زينو يمن جمع راس راتش من دنا مهنو configuration wizard مفترنا hibernate مالت يجافا كلاسن ك database table ጋር ጋር map አርጎ መጠቀም በobjectዎች ማለት ነው ስለዚህ ORM ይባላል object relational modeling relational database ሳይሆን object relational modeling በጣም ፈጣን ነው ጥሩ ነው ይባላል new ከዛ ምንድነው እናደርገው የኛን configuration wizard እንፈጥራለን hibernate configuration wizard the next እንላለን databaseን ምረጥ ነው የምትባለው እዚህ ጋር database connection ምረጥ ነው አሁን እኔ ይሄንን ከመስራት በፊት ምን መስራት ነበረብኝ ከዚህ በፊት እናንተ ያላሳያችሁ ኦል ፕሮግራም ገባለሁ ደን እኔ የምፈልገው ኦራክል የሚሆን MySQL ይሁን SQL ሰርቨር የሚሆን ሄጄ እዚህ ጋር ምን ማድረግ አለብኝ ይሄ ነው አዲሱ ኮንሶሌ ፓስወርድ የኔ ሩት ነው አገባለሁ ደን ከዚህ ጋር ምንድነው ማድረገው ዳታቤዝን ክሬት አደርጋለሁ ማለት ክሬት database የኔ አዲስ database ምን ይሁን aman database aman db ነው ከዛ ምን አረጋለሁ ይሄን ከሰራው በኋላ use an database sorry database then exist aman database ውስጥ ምን አረጋለሁ create አረጋለሁ table create sorry create table create table yeni table menu table ለምሳሌ ስቱደንቶች የሚሉ table students ምን አይነት ዳታዎችን እናስገባለን የስቱደንት አይዲ እናስገባለን sorry student id እናስገባለን ይሄ student id integer ነው እንደገና ደግሞ primary key ምንድነው primary key ከሁሉም ከሩሆችን እንደንደን ሩ distinguish የሚያደርግልን comma እናደርጋለን then የ student first name አለ የመጀመሪያው ሰው ይስም varchar ደግሞ በvarchar ውስጥ 30 ያህል ይቀበልልን ከዛ ደግሞ ላስት ኔም አለ እና varchar 30 እንደዚህ አርገን ቴብላችን ክሬት እናደርጋለን ማለት ነው ይሄን ካደረግን በኋላ አያስፈልገን እንወጣለን ማለት ነው ባክ hibernate configuration wizard next እናደርጋለን next አሁን ምን መታለን ኒው ኮኔክሽን እናደርጋለን አሁን ድራይቨሩን ነው ምረጥ ምን ይባል ከዚህ በፊት በሪሌሽናል ዳታቤዝ ነው ድራይቨሩን ሎድ እናደርጋለን ክላስ ፎር ኔም ይያል አሁን ግን ከዚህ ጋር MySQL እንመርጣለን ዳታቤዛችን MySQL ስለሆነ ማለት ነው እዚህ ጋር የምትፈልጉትን ODBC Oracle ከሆነ Oracle አለ የላይት MySQL ከሆነ ወይ ምን አሰራ በራሳችሁ የምታመጣችሁ ድራይቨር ከሆነ ከዚህ ጋር ማድረግ ትችላላችሁ then እኛ ምን መርጣት እቺን ነው next እናደርጋለን አሁን ዳታቤዝ ስሙ ማን ነበር የኛ የፈጠር ነው aman database aman db የኔ ፓስወርድ እና ዩዘር ኔም MySQL ኮንፊገር ሳደርግ root ነው ያደረኩት ስለዚህ root password is root then remember password the next or finish i can click finish then አሁን finish አደርጋለሁ አሁን
ይህንን configuration wizard hypernet configuration xml ይሄን ይመስላል ማለት ነው driverን ፓዙን ዩዘርኔምን ፓስወርድን እንዳያችሁት ከሆነ ማለት አሁን ይህ ዋን ነው ሜኒ ነው እዚህ ጋር ምን እንዳርግ እሺ ምን ተወና አሁንም ፓኬጁ ጋር እንሄዳለን ራይት ክሊክ እናደርጋለን ኒው እንላለን አሁን ምንድነው የምንፈጥረው ክላሳችንን እንፍጠር የኛ ክላስ ደግሞ ስቱደንት የሚባል ክላስ እንፍጠር የጃቫ ክላሳችን ማለት ነው ይህ የጃቫ ክላሳችን ስቱደንት ምን ምን አለው ስቱደንት የሚባለው የአንድ ሰው ምን አለው ፕራይቬት የሆነ ኢንቲጀር የሆነ አይዲ አለው እንደገና የአንድ ሰው ፕራይቬት ምን ይሆናሉ ስትሪንግ የሆነ ኤፍ ኔም አለው የአንድ ሰው ፕራይቬት የሆነ ስትሪንግ የሆነ ምን አለው ላስት ኔም አለው አይደል ራይት ክሊክ ታደርጋላችሁ እንትኑ ጋር ፓናሉ ጋር ኢንሰርት ኮድ ትላላችሁ ጌቴም ሴተር ደን ኦሉን ሁሉንም ጄኔሬት ያደርግልናል ኔት ቢንስ በራሱ ስለዚህ እንደዚህ መሰለ ክላስ ፈጠርን ማለት ነው በቃ እንደዚህ አይነት ክላስ ትፈጥራላችሁ አሁን እዚህ ጋር ትሄዳላችሁ ራይት ክሊክ ኒው አዘርስ ላይ ትሄዱና ሃይበርኔት ከምትለው ጋር አሁን ሃይበርኔት ዩቲል ዶት ጃቫ የምትባል ኔት ቢንስ በራሱ ፕሮቫይድ የሚያደርግልን ምርጥ የሆነች ክላስ አለች እሷን ኔክስት እንላታለን ይቺን በሷ ይሁን ፊኒሽ እንላታለን ኦርጋናይዝድ ኢምፖርት ማድረግ ነው ያቀያይሯል አሁን እንሄዳለን ኒው አሁንም አዘር እንገባለን ሃይበርኔት ጋር ሃይበርኔት ማፒንግ ዊዛርድ ኔክስት አሁን ምንድነው የማፒንግ ዊዛርድ የሚሰራው እኛ የሰራነው ክላስ እና ዳታቤዝ ውስጥ ያለውን ቴብል ማፕ ለማድረግ ነው ኦብጀክት ለመስራት ነው በክላሳችን አማካኝነት ገባችሁ ኔክስት ማንነው ክላስ ማፕ የምታደርገው እያላችሁ ነው ደን እዚህ ጋር መርጠን ማንኛ ስቱደንት ሚላለን ደን ኤስ እኛ ምንፈልግ ስቱደንት ጃቫ አፕሊኬሽን 8 ውስጥ ያለው ማለት ነው አይደል ደን ኦኬ ቴብሉ ማነው ስቱደንት ራሱ ቅድም ዳታቤዝን ኮንፊግር ስላደረግ ነው ቴብሉን እዚህ ጋር ያመጣልናል ደን ፊኒሽ አሁን ይሄ ብዙ ቴብሎች እና ብዙ ዳታ ቤዞች ቴብሎች ቢኖራችሁ ክላስ ክላስ እያላችሁ ትጀምራላችሁ ማለት ነው አሁን ግን እዚህ ጋር እኛ እናደርጋለን እንመጣለን ክላሳችንን እዚህ ጋር ክላሳችን ነው ከዛ እዚህ ጋር ምን አለን አይዲ አለን ይህ አይዲ ኔሙ ይሄ ኤግዜምፕል ነው ባይ ዘ ወይ አይዲ ታይፑ ምንድን ነው ታይፑ ጃቫ ዶት ላንግ ዶት ኢንቲጀር ከማን ኮለመን ጋር ነው አይዲ ማፕ የሚሆነው ኮሉምን እና እኛ የፈጠርነው እዛ ውስጥ አይዲ እንትላለች አይደል አንድ አትሪቢዩት ነው ይሄ አይዲ ነው ዘጋም አይዲ ጄኔሬተር ክላስ አይደንቲቲ ማለት እኛ እዚህ ጋር አይደንቲቲ ብለን ብንጽፍ አውቶ ኢንክሪመንት እያደረገ ነው የሚሄድ ማለት ነው ዝም ብሎ አውቶ ኢንክሪመንት እያደረገ ነው የሚሄድ እኛ ግን ፕራይመሪ ኪን ያልነው ሶ እኛ የምንለው ኔቲቭ ነው የምንለው እሺ ከዚህ በኋላ የፕሮፐርቲያችንን ደግሞ እንጨርስ አሁን የአይድን ጨርሰናል
بروباتي عارف نيم لن من يبال نيم اف نيم عارف تايبو من دنو تايبو من دتنا قرنو string نو كمان كولومن قرنو كولومناتشن ك اف نيم inside out student stable እቺን ነገር ኮፒ እናርግና ኤልን ይማረግ ነው ማለት አይደል ይሄ ኮንፊግሬሽን ዊዛርዳችን ይሄ አይ ማፒንጋችን ነው እቺ ያው ኔትዊን ሰፖርት የሚያደርግልን ለመጠቀም ነው አሁን ምንድነው የምናደርገው ጨረስን ኮኔክት ያደርግልናል ማለት ነው በዚህ በአሁን በሰራነው ኮኔክት ያደርግልናል አሁን በኔክስት በሚቀጥለው ቱቶሪያል ደግሞ እንዴት ሴቭ እናደርጋለን እንዴት ከዳታቤዝ ሪትሪቭ እናደርጋለን የሚለውን ኔክስት እንመለከታለን ለዛሬው ሰዓት ስለሄደ አመሰግናለሁ